ትልቅ የጂኦፖለቲካ መሰረት እንደሆነ የሚነገርለት ይሄ ግድብ እዛ አካባቢ ሆኖ ይሄን ያለ ታጣቂዎች መፈንጫ መሆኑ የተፈለገው ሰላም በተፈለገው ጊዜ መምጣት አልቻለም። መተከል ዞን ውስጥ የሌለ ብሔር የለም። እንግዲህ የደም ቀጠና ሆኖ ሲጎች መኖር አቅቷቸው የመኖር ዋስትናቸው ተከልክለው ያፈሩት ሀብት ንብረታቸው በጠራ ፀሐይ በጉልበተኛ በሽፍታ በአማጺ የተጠቀ የክልሉ መንግስት ብቻ ነው ወይስ የፌደራሉ መንግስት ነው ትኩረት የረፈገው? መተከል ዞን ላይ ይሄ ሁሉ ብጥብጥ የጸጥታ ችግር ሲፈጠር እውነት ከክልሉ መንግስት አቅም በላይ ነው ብለናል። አንደርስታንድ አናደርግም። ሶስት ተከታታይ አመት በሰላም እጦት ዜጎች ሲፈናቀሉ ሲሞቱ በጉልበተኛ በጠራ ፀሐይ ሀብታቸው ንብረታቸው ሲዘረፍ አቤት ምሉት ሰው አጥቶ መስጋን ይከረሙት። ለምንድን ነው ለፕሬዝዳንቱ አሽቃባጭ ሆነ ለምክትል ፕሬዝዳንቱ አሽቃባጭ ሆነ ለሌላ ሌላ ባለስልጣን አሽቃባጭ ሆነ አቅም የሌለው ሰው ለምንድን ነው ወደ ስልጣን የምታመጡ? ጉሙዝ ታጣቂ ላይ ነው እርምጃ የሚወሰደው ኦነግ ሸኔ ላይ ሲወሰዳል ለምን? ሽፍታው ያማጺ ብሔር የለው። ለከታታይ 3 እና 2 አመታት በሙሉ ድባጢ ወረዳ ጋሊሳ ዙሪያ ያሉ ቀበሌዎች አብዛኛው ቀበሌዎች በሸኔ ላይ ቁጥጥር ነበሩ። አንድ የህብረተሰብ ክፍልን አንድ ታጣቂ መጥቶ እንደዚህ አርግ ካላረግ እንደዚህ አደርጋለሁ ቢል ሳይወድ በግዱ ለታጣቂ ተገዥ ሆኖ ነው የሚኖረው። ሰብአዊ እርዳታ እየደረሰ አይደለም። የክልሉ አደጋ መከላከል ምን እየሰራ እንደሆነ አላውቅም። አሁን የመንግስትን ሪፖርት እዚህ መተቸት አለብን። መንተቹ እኛ እንደ ፓርቲ ተፈናቃይን ወደ ቀየው መልሰናል የሚሉት ውሸት። ቤተሰቡን ያጣ ሰው ጥናትና ጥናና ማትሪክ ተፈተምት ነው። ይሄ ምን ማለት ነው? ሰላም ተነስተልን የተከበራችሁ የኛ ቴሌቪዥን ተከታታዮቻችን፣ ሳምንታዊው በወቅታዊ የሀገራዊ ሁኔታ ላይ ትኩረቱን የሚያደርገው የኛ መድረክ ፕሮግራማችን እነሆ ተጀምሯል። በዛሬው የኛ መድረክ ፕሮግራማችን ትኩረት የምናደርገው ጉዳይ የቤኒሻንጉል ጉሙዝ ክልል ጉዳይን ይሆናል። እንግዲህ የቤኒሻንጉል ጉሙዝ ክልል ካለፉት 4 አመታት ወዲህ በከባድና ስር በሰደደ መልኩ በጸጥታ ችግር ሲናጥና ሲታወክ የከረመ ችግር እንደሆነ ይታወቃል። ክልሉ አሁን ላይ ግን ትኩረትና አይን ያጣ ክልል ሆኗል። እሱን በተመለከተ የቦሮ ዲሞክራሲያዊ ፓርቲ የጥናትና የምርምር ዘርፍ ኃላፊ ከሆኑት ከእጩ ዶክተር ሙሉቀን ብርሃኑ ጋር ቆይታ የምናደርግ ይሆናል። ዘሩባቤል አለማየሁ ፕሮግራሙን እመራዋለሁ። አብራችሁን ቆዩ። እሺ ሙሉቀን እንኳን ወደ ስቱዲዮአችን በሰላም መጣ። እንኳን በሰላም ቆያችሁ። አሁን እንግዲህ ከካሜራ በፊትም በስፋት እየተወያየንበት ነበረ። የክልሉ ጉዳይ እንግዲህ ካለፉት 4 አመታት በተለይ ይሄ ለውጥ የሚባለው ነገር ከመጣ ወዲህ ክልሉ እጅግ በከፍተኛ የጸጥታ ችግር ሲታወክና ሲናጥ ቆይቷል። አሁንም አንጻራዊ የሚባሉ መረጋጋቶች ቢኖሩም አሁንም ግን ብዙ ስጋቶች እንዳሉ ይነገራል። በተለይ ክልሉ ላይ የህዳሴው የታላቁ የኢትዮጵያ ህዳሴ ግድብ ትልቅ የጂኦፖለቲካ መሰረት እንደሆነ የሚነገርለት ይሄ ግድብ እዛ አካባቢ ሆኖ ይህን ያለ ታጣቂዎች መፈንጫ መሆኑ እጅግ አሳሳቢ እንደሆነ ይታመናል። እንግዲህ በብዙ ሺህ የሚቆጠሩ ነዋሪዎችም እንግዲህ ህይወታቸውን ያጡበት እንደሆነ ይታወቃል። አሁን ላይ የክልሉ የጸጥታ ሁኔታ በምን ላይ ይገኛል ከሚለውን ጀምር እስቲ። ኦኬ እሺ፣ አመሰግናለሁ። ያው እኔ እጩ ዶክተር ሙሉቀን ብርሃኑ እባላለሁ። የቦሮ ዲሞክራሲያዊ ፓርቲ ወይ ቦዴፓ የጥናትና ምርምር ዘርፍ ኃላፊ ነኝ። ያው እናንተን ማመስገን እፈልጋለሁ ስለዚህ ደስ ስቱዲዮ ጋብዛችሁኝ ስለ ወቅታዊ የቤኒሻንጉል ጉሙዝ ክልል ጸጥታ ሁኔታ ለመወያየት ያለውናል ነባራዊ ሁኔታ ምን ይመስላል የሚለው ለመጠየቅ እንት ስላደረጋችሁ በጣም አመሰግናለሁ። እንግዲህ ወደ ጉዳዩ ስገባ እንግዲህ እንደሚታወቀው
የለውጡ መንግስት አብይ ወደ sultaan ከመጣበት ጊዜ ጀምሮ በቤንሻንጉል ጉሙዝ ክልል በጸጥታ ችግር በጣም ሲናወጥና እንትን ሲልከረመ ክልል ነው። እንደምታስታውሱት 2011 እዚህ መስቀል አደባባይ ለዶክተር አብይ ድጋፍ ሰልፍ ሲጠራ አሶሳ ላይ የጦርነትና የመጥበጥ ሰልፍ ነበር የተጠራው። ሰኔ 2011 አሶሳ ላይ 2010 አሶሳ ላይ አፕን ካረገ በኋላ ያ ነገር ትንሽ ሆነ መረጋጋታቱ ቁጥጥር ስር ከዋለ በኋላ መስከረም 2011 ወደ ከማሽ ዞን ተዘዋወረ። እንግዲህ እንደምታስታውሱት ከማሽ ዞን ላይ በጣም በብዙ ሺህ የሚቆጠሩ ነዋሪዎች ተፈናቅለው ንብረታቸው ወድመው ብዙ ሰው ህይወቱን ያጣበት በጥብጥ የተከሰተበት ነው። ከዛ እሱም እንደዛው ለሁለት ሶስት ወር ውስጥ የተወሰነ መረጋጋት አሳየ። ከከማሽ የነበረው ያ እንትን ቀጥታ ወደ መተከል ተዘዋውሮ መጋቢት 2011 ዓመተ ምህረት ጀምሮ ስቲል ነው የተወሰነ መሻሻሎች እንኳን ቢኖሩም የጸጥታ ችግሩ እንዳለ ነው ያለው ማለት ነው። እንግዲህ ምንድነው ኖርማሊ ያው ብዙ ነገሮችን እንደ ፓርቲ እኛ በሮ ዲሞክራሲያዊ ፓርቲ በክልላዊ ፓርቲ ነው በምርጫ ቦርድና አግኝቶ ስድስተኛ ግራ ምርጫ ለመወዳደር ተመስገው ያለ ፓርቲ ነው። እንደ ፓርቲ በጣም አብዛኛው ግዜኛ ምን ወዳደርባቸው አካባቢዎች መተከል ዞን ላይ ነው ወዳደረው። ያው በጸጥታው ምክንያት ምርጫ ማድረግ አልተካሄደም ማድረግ አልተቻለም። ግን አሁን ምርጫ ቦርድ በ2014 በጀት አመት ለማድረግ ጥረቶችን እያደረገ ነው ያለውና እኛ በምን ሳትተፋቸው ነው መተከል ዞን ላይ እንግዲህ መካቢት 2011 ጀምሮ ስቲል ነው ምንም ከመሻሻል ቢኖርም ሙሉ ለሙሉ ሰላም ያልመጣበት አካባቢ ነው ያለውና አሁን አይው ሁኔታው ምን ይመስላል ማለት እንግዲህ ከመጋቢት 2011 ጀምሮ ዞኑ እንደዚህ አይነት ስርዓት ውስጥ እንደዚህ አይነት የሰላም ማጣት ውስጥ ከገባ ቀን ጀምሮ መስከረም 2013 ዓመተ ምህረት ጠቅላይ ሚኒስትር አብይ ዶክተር አብይ አህመድ እዛ ሄዶ ያለውን ነገር አይቶ አወያይቶ ማህበረሰቡን ከመጣ በኋላ በቡለን ወረዳ በተከሰተው የጅምላ ሰዎች ህይወት ማለት ምክንያት ያለው የጸጥታ ሁኔታ ከክልሉ አቅም በላይ መሆኑን ተረድቶ ኮማንድ ፖስት ቋቋመ። መስከረም 2013 ዓመተ ምህረት ጀምሮ መተከል ዞን በአጠቃላይ በኮማንድ ፖስት ስር ነው ያለው። እንግዲህ ኮማንድ ፖስቱ ከተቋቋመ በኋላ ያው ለውጦች አሉ፣ ምንም ጥያቄ የለውም። አይካዱ ለውጦች አሉ፣ ጅምላ ግድያዎች፣ ጅምላ ሞቶች፣ ንብረት ጅምላ ዘርፊያዎች ምናምን በተወሰነ መልኩ ቀንሰዋል። ለዚህም ኮማንድ ፖስቱ ማመስገን አለበት። ሆኖም ግን የተፈለገው ሰላም በተፈለገው ጊዜ መምጣት አልቻለም። እንግዲህ መስከረም 2013 ነው ኮማንድ ፖስት የተቋቋመው። በሶስት ወር ኦፕሬሽን አካባቢውን አጽርቶ ሰላሙን አምጥቶ ይመለሳል የተባለው ነው። እንግዲህ እስካሁን ድረስ ያለው ቢያንስ ሁለት ዓመት ሊሞላው ነው ማለት ነው። ለምንድን ነው ችግሩን ስብስብ ምንድን ነው ለየት የሚያደርገው ለምንድን ነው እስካሁን ድረስ የቆየው የሚለው ነገር ማየቱ በጣም አስፈላጊ ነው የሚሆነው። እንግዲህ እንዳልኩ ኮማንድ ፖስት ከገባ ቀስ ጀምሮ ኮማንድ ፖስት ብዙ መስዋዕትነት እየከፈለም ባዜ ምንም መዋሸት አያስፈልግም። መከላከያው ልዩ ኃይሉ በጣም ለሀገር ለህዝብ ሲሉ የህይወት መስዋዕትነት ጭምር እየከፈሉ ነው ያሉት። እነሱ እንደዚህ እየከፈሉ ባሉበት ሰዓት ላይ ግን በተፈለገው መንገድ ለምንድን ለውጡ ያለ ነው የሚለውን ነገር በደንብ ማየቱ አስፈላጊ ይመስለኛል። እና ምንድነው ኮማንድ ፖስቱ ያው ሲመጣ ሲቋቋም የራሱ ሚሽን ይዞ ነው የመጣው። በጊዜም ተሰጥቷ የጊዜ ገደብም ተሰጥቷ በዚህ ጊዜ ገደብ ውስጥ ዞኑ ወደ ነበር በሰላም ይመልሳል ተብሎ ነው የሄደው። ጀስት በችግሩ ውስብስብነት ምክንያት ኖርማሊ እና ምናልባት አካሄዶች ስህተት ምናልባት እስካሁን ድረስ ችግሩ ቆይቷል። እንግዲህ መተከል ዞን እንደማንም ዞን አይደለም። ቅድም አንተም እንደተናገርከው አማራ ክልል ውስጥ ኦሮሚያ ክልል ውስጥ እንደ አንድ ዞን አይደለም የሚታየው። ቢኮዝ ለምንድን ነው መተከል ዞን ማለት ትልቁ የኢትዮጵያ ህዳሴ ግድብ መገኛ። ይህ ህዳሴ ግድብ ማለት በኢትዮጵያ ልጆች ትብብር የተሰራ የወደፊት የአፍሪካ የዓለምን ጂኦፖለቲክስ ዲተርማን የሚያደርግ የኢኮኖሚ ዋልታ ያለበት የህዳሴ ግድብ ያለበት ዞን ነው። አንድ ሁለተኛ መተከል ዞን ማለት ሰፋፊ የእርሻ ልማት ያለበት ኢንቨስትመንቶች ያሉበት ማዕድን እንደ ወርቅ እብነበረድ
ያለበት ዞን ነው። ሶስተኛ መተከል ዞን ከክልሉ ኖርማል በንሻንጉል ክልል የሚባለው በሶስት ዞኖች የተዋቀረው መተከል ዞን አሷነ ከማጅ ነው። ከነዚህ ዞኖች መተከል ዞን ማለት 63% የክልሉ ቆዳ ስፋት የሚሸፍን ነው። ሁለተኛ 67% የህዝብ ብዛት ያለው ነው። ሶስተኛ 60% የክልሉ ግብር የሚገኘው ከመተከል ዞን ነው። ሉክ መተከል ዞን ውስጥ የሌለ ብሔር የለም። መተከል ዞን ማለት ትንሿ ኢትዮጵያ ነው። ትንሽ ኢትዮጵያ ማለት መተከል ነች። ሁሉም ብሔር ተዋዶ በፍቅር የሚኖርባት ዞን ነች። እንግዲህ ከ2011 ዓመተ ምህረት ወዲህ እንደዚህ የደም ቀጠና ሆኖ ዜጎች መኖር አቅቷቸው የመኖር ዋስትናቸው ተከልክለው ያፈሩት ሀብት ንብረታቸው በጠራ ፀሐይ፣ በጉልበተኛ፣ በሽፍታ፣ በአማጺ የተነጠቀ ስቲናው ደርሷል እና ይሄ ለዚህ ዞን የሚገባውን ትኩረት ተሰጥቷል ብለን እኛ እንደ ፓርቲም እንደ ግለሰብም አናስብ። ኖርማሊ የክልሉ መንግስት ብቻ ነው ወይስ የፌደራሉ መንግስት ነው ትኩረት የነፈገው መተከልን? ኦኬ፣ የክልሉ መንግስት የሚመስለው ኖርማሊ እውነት ለመናገር የሶስቱ ዞን አስተዳደር ሶስቱን ዞን የሚገዛ አይመስልም። አሶሳ ዞንን ብቻ የሚያስተዳድር መንግስት ነው የሚመስለው። ቱ ቢ ፍራንክ ሆነስት ለመነጋገር ይህን ሁሉ ሶስት ዓመት አራት ዓመት ታዲያ እንደውታ እንደዛ ከሆነ እኮ እንደዛ ካል መተከልን ማን ነው የሚያስተዳድረው? እንግዲህ ልመጣበት ነው ወደዛ። እና ለምን እንደዛ ያልኩት ይህን ሁሉ ሶስት አራት ዓመት በሙሉ ከማሽ ዞን ነው መተከል ዞን ላይ ይሄ ሁሉ ብጥብጥ የጸጥታ ችግር ሲፈጠር እውነት ከክልሉ መንግስት አቅም በላይ ነው ብለናል። አንደርስታንድ አናደርግም። እንግዲህ ችግሮቹ እንዳሉ ከዚህ ቤት በጣም በብዙ ተለያዩ መድረጎች ስለ ክልሉ መንግስት ችግር አውርተናል። እዚያ መድገም አያስፈልግም። አቅቸዋል ግን ይህ ሁሉ ችግር ሲፈጠር የፌዴራል መንግስትም አክቹዋሊ ከክልሉ መንግስት አቅም በላይ ነው ብሎ ኮማንድ ፖስት ኦሬዲ አቋቁሟል። ግን የፌዴራል መንግስት መሰጠት ያለበትን ትኩረት ለክልሉ ለመተከል ዞን እና ለከማቸው ሰጥቷል ብለን አናስበው። ምናልባት ሊሆኑ የሚችሉ አንደኛ የሰሜን ጦርነት አክቹዋሊ የሰሜን ጦርነት በጣም አይዳውን አቴንሽን ዳይቨርት አድርጎታል። ፌደራል መንግስት ሙሉ ለሙሉ ሀሳቡን ወደዛ እንዲያደርግ አድርጎት ይሆናል። ግን እንደው ከሱ ጋር እንደው ላቋርጥና ይቅርታ፣ የሰሜኑ ጦርነት ምንም ግልጽ ነው አቴንሽን የመንግስትን አቴንሽን ዳይቨርት እንዳደረገ። ግን እኮ መተከልም እኮ የታላቁ የኢትዮጵያ ህዳሴ ግድብን የሚያህል ትልቅ ሀገራዊ ብቻ ሳይሆን አፍሪካዊ ፕሮጀክትም ነው። እንዴት ለዛ ከሰሜኑ ጦርነት ባልተናነሰ እኮ ለዛም ስፍራ እኮ ትኩረት ሊሰጠ ይገባ ነበር። ምንም ጥያቄ የለው። እኛም እንደ ግለሰብም እንደ ፓርቲም ምንጮው እንደ ምሁሩ ምንጮው እየጮኸ ነው ያለ ነው ይሄን ነው። በጣም የሚገርም ነገር እኛ እንደ ፓርቲ ከራሳችን ኪስ አዋጠን እዚህ ፌደራል ተቋም መጠን ሁለት ሳምንት ሁሉ በእያንዳንዱ ሚኒስቴር መስሪያ ቤት ሳይቀር መከላከያ ሚኒስቴር፣ ሰላም ሚኒስቴር፣ ጠቅላይ ሚኒስቴር ሁሉ ሳይቀር ያለውን ዞን ውስጥ ስፔሻል መተከል ዞን ከማጅ ዞን እየተፈጠረ ስላለው ነገር ትኩረት እየተሰጠው እንዳልሆነ ይህ ትኩረት አለመሰጠት ደግሞ ሂደው በጣም ብዙ መስዋዕትነት የሚያስከፍል መሆኑን መጠን እስከዚህ በአካል ድረስ መጠን የፓርቲው ከፍተኛ አመራሮች በአካል እስከዚህ ድረስ መጠን በተለያየ የሚኒስትር መስሪያ ቤቶች ገብተን ችግሩን አቅርበናል። አክቹዋሊ ባቀረብነው ችግር መሰረት የተወሰነ ትኩረት ተሰጠት ሂዷል። እና ዙሮ ዙሮ ምንድን ነው ወደ ዋና ጉዳይ ስመጣ መተከል ዞን እንደ ማንም ዞን ቅድም እንዳልኩት እንዳደገምኩት ነው፣ በጣም ትኩረት ሊያስፈልገው የሚገባው ዞን ነው። ሶስት ተከታታይ ዓመት በሰላም እጦት ዜጎች ሲፈናቀሉ ሲሞቱ፣ በጉልበተኛ በጠራራ ፀሐይ ሀብታቸው ንብረታቸው ሲዘረፍ አቤት የሚሉት ሰው አጥቶ ነው እስካሁን የከረሙት። ሆኖም ግን አሁን ያለውን የጸጥታ ሁኔታ ስናይ ግን እንግዲህ ለመንግስት ለፌዴራል መንግስቱ ለክልል መንግስት የሚሰጠው የቤት ስራ ተሰጠና ደግሞ የፌዴራሉም የክልሉ መንግስት የሰራው ስራ ሲኖርም አድንቅም አለበት። መሻሻሎች ሲኖሩ መሻሻሎች አሉ። እነዚህ መሻሻሎች ተጠናክረው መቀጠል አለባቸው ብለን እንደ ፓርቲም እንደ ግለሰብም ዳይሬክሽን እንሰጣለን። አሁናዊ ሁኔታን ስናይ በእውነቱ መሻሻሎች አሉ፣ ጥሩ ሊባሉ የሚችሉ መሻሻሎች አሉ። ይህ ማለት ግን ደረት የሚያስነፋ የሚፈለገው ውጤት ተመጥቷል፣ ሰላሙ እንደወደ ነበረው ተመልሷል ማለት አይደለም። ካለፉት ጊዜያት ቅርብ ጊዜያት ወዲህ መሻሻሎች አሉ መተከል ዞን በጣም ጸጥታው እንግዲህ አሁን እሱን ነው የምንለው። መተከልም ከማሽም ከቅርብ ጊዜ ወዲህ መሻሻሎች መታየት ጀምሯል። ይህ ሀቅ ነው፣ ምንም የሚዋሽ ነገር አይደለም፣ የሚታይም ነገር ስለሆነ እንደውም መኪና ያለ እጀባ መሄድ ጀምሯል። መሄድ ጀምሯል ልመጣል እሱን አንድ ላይ ጠቅላላ ገላንሳልና
ምንድነው መተከለ ከማሽ ላይ መጀመሪያ ከማሽ ላይ ሪፎርም የማድረግ ሐሳብ ተሰራ። ሁሌም እኛ አምናም ስንል እንደነበረው እንግዲህ ክልሉ ሁለት አማጽያን ናቸው የሚንቀሳቀሱ በስፋት መንግስት ሸኔ የሚለውና የጉምዝ አማጽያን ናቸው በስፋት የሚንቀሳቀሱትና ምንድነው ኖርማሊ ችግሮች እኛ ባህል ብቻ ያለው ምንጭ ነው ሰው ብቻ ችግሮች ይፈታል ብላ ለኛ አንድ ፓርትና አናምንም ኖርማሊ ግን አንዳንዴ ዩና ያህል ምንጭ ሊያስፈልግ የሚችልባቸው አጋጣሚዎች ሊፈጠሩ ይችላሉና እዛን ሞሰድ ያለብን ነገር ተወሰላል። ጎል ጎል ደግሞ ፖለቲካ መፍትሄዎችም አስፈልጋዮች ናቸው። የክልሉን ባዚ ዘላቃዊ መፍትሄ በክልሉ ለማምጣት ፖለቲካ መፍትሄ ነው የሚያስፈልገው። ሶ ምንድነው ከማሽ ላይ የተደረገው የከማሽ ላይ ሁለት ወሳኝ ሁለት መዋቅራዊ ለውጥ ተደረገ። ያማራሽ ግሽክ ተደረገ። እንደውም የከማሽ ዞን የፓርቲስፔት ሐላፊ የሚባሉ ነው ሌላ እንደዚህ አንድ አይ ቲንክ ባልሳሳይቱን አስተዳደር መስለ ለውጥ ተደረገ። እነዚህ ልጆች ባይዘ እነዚህ ሁለት አሁን ወደ ስልጣን የመጡ የጉምዝ አመራሮች እኛም ከዚህ በፊት በጣም ጥያቄ ስናቀርብ የነበሩ ሰዎች ናቸው። ምንድነው ጉምዝ ውስጥ በጣም ብዙ አቅም ያላቸው በጣም ብዙ ለውጥ ማምጣት የሚችሉ በጣም ክልሉን ዞኑን በተሻለ ነገር መቀየር የሚችሉ አቅም ያላቸው ሰዎች ይያሉ። ለምን ነው ትርክ ምርኪ ወደ ስልጣን የሚመጣው? ለምን እንደው ለፕሬዝዳንቱ አሽቃባጭ ሆነ? ለምክትል ፕሬዝዳንቱ አሽቃባጭ ሆነ? ለሌላ ባስልጣን አሽቃባጭ ሆነ? አቅም የሌለው ሰው ለምን ነው ወደ ስልጣን የምታመጡት? እናንተን የሚቃወም የክልሉን ፕሬዝዳንት የሚጋፈጥ ሰውን ለምን እንደው ወደ ኋላ መታሸሹ? ስለዚህ እነዚህ አካላት ወደ ስልጣን ቢመጡ ከጉምዝ ማህበረሰብ አባላት የተሻለ ለውጥ ያመጣሉ። ጫካ የገባውን አማጺም ቢሆን ሌላውንም አሳምኖ የተሻለ ለውጥ እንዲመጣ ያረጋል ብለን በጣም ተደጋግሞ እዚህ ለፌደራል መንግስት ለክልል መንግስት እናገርም ብረና ባይ ዲፎልት መስከረም አካባቢ ላይ እነዚህ ሁለት ሰዎች እኛ ካልናቸው ሁለት ሰዎች እንደውም አንዱ አቶ ገርቢሎላሳን የሚባለውና የሪጅናል ላብ ዳይሬክተር ነበርና በጣም ጎበዝ ታታሪ ሰዎች ናቸው። 2000 መስከረም 2011 ለከማሽ ዞን ያ ችግር ሲፈጠር ዞን አስተዳደር ነበር እሳቸውና እሳቸው በጣም ብዙ መስዋዕትነት ከፍለው ባጭር ጊዜ ችግሩ እንዲቀርፍ ተደረገው። እሳቸው ወደ ተሻለ ነገር ነው መምጣት የነበረባቸው እንጂ በዲሞሽን ደላ ነበር ምን እንደነበረባቸውና እንግዲህ የክልሉ መንግስት እንደነገርኩ ከዚህ በፊት የነበረው አሰራር ጠንካራ ሰዎችን አይፈልግም ለፍስፍስ ሰው ነው የሚፈልገው ለውጥ ማምጣት የሚችል ሰው አይፈልግም የነበረውና ግን አሁን ከዛ ስተቱ የተማረ ይመስል ይሁን አሁን እርግጠኛ ባልሆንም ሰውየውን ወደዛ መለሱት። እነዚህን አማጻህኒ በጣም ይገም ከማሽ ላይ እነዚህ በጣም ጫካ ገብተው ሲያሽግሩ የነበሩ ሽፍቶችን አሳምነው ወደ ሰላም መድረክ አመጣቸው። እጅ እንዲሰጡ አርጎ ውይይት አርጎ ድርድር አርጎ ለውጥ አንጻራዊ ለውጥ መጣ ከማሽ ላይ። አት ዘ ሴም ታይም መተከል ዞን ላይ ከረንትሊ እውነት ነው መተከል ዞን ላይ አሁን ከቅርብ ጊዜ ወዲህ በዚህ አንድ ወር ውስጥ ኮማንድ ፖስቱን ማመስገን አለብን። ይሄ ምንም ጥያቄ የለውም። ኮማንድ ፖስት አባላት ሁሉ መከላከያ፣ ፌደራል ፖሊስ፣ የአማራ ልዩ ኃይል፣ የሲዳማ ልዩ ኃይል፣ የደቡብ ልዩ ኃይል መስዋዕትነት እየከፈሉ ነው። ያንን እሱ መስዋዕትነት እችን ሰላም ራሱ የሰላም ጭላንጭል ራሱ ማየት አንችልም ነበረ። እንደሱ ጋር እንደዚህ ጋር እንደ ያዝ ላድርገና ከግልጽ ነው መስዋዕትነት ኮማንድ ፖስቱ እየከፈለ እንደሆነም በተደጋጋሚ የሚነገር ነው። ልዩ ኃይሎችም እዛም አካባቢ ያሉ የፌደራል ክልል ሁሉም የዞን የጸጥታ ኃይሎች ዋጋ እየከፈሉ እንደሆነ ይነገራል። ግን እዛ አካባቢ ላይ አሁን እንደ አንተም እንዳነሳው ሁለት ታጣቂ ኃይሎች ናቸው የሚንቀሳቀሱት የጉምዝ ታጣቂና ኦነግ ሸኔ ወይም መንግስት ሸኔ ብሎ የሚጠራው ታጣቂና ብዙ ጊዜ ግን ጉምዝ ታጣቂ ላይ ነው እንጂ እርምጃ የሚወሰደው ኦነግ ሸኔ ላይ ሲወሰዳል ለምን? ኦራይት ይሄ ነው ጥሩ ነገር። አሁን የተነሳው ነገር ባዚ ምንድነው አንደርስታንድ ማንንም መንግስትም ማህበረሰብ የሚጥማካል ባለም በየትኛው ለማያለ ማህበረሰብ ማውቅና አንደርስታንድ ማድረግ ያለበት ሽፍታው ያማጺ በሄር የለው ይሄና አንደርስታንድ ማድረግ ያለበት መንግስት የኔ ብሎ የሚጠራው ታጣቂ ኃይል ጽንፈኛ ኃይል የራሱን ማህበረሰብ ጭምር የኦሮሞን ማህበረሰብ ጭምር አግቶ እንደፈለገ ያደረገ እየገደለ እየሰረፈ ነው ለማህበረሰብ ነው። በተመሳሳይ ደግሞ ሌላው ማህበረሰብ አማራው ሽናሻው አገውን ሁሉም ጉምዝም እንሳይቀር በጣም ብዙ ስቃይ ለበደል ሲያደርስ በጣም ነበር ነው። ጉምዝም ዘሴም እንደዛው የራሳቸው ለራሳቸው ማህበረሰብ ጋር ራይ የላቸው እንትኖች ናቸውና ምንድነው እንዳልከው ሸኔ በስፋት የሚንቀሳቀሰው ኖርማሊ ድባጤ ወረዳ ላይ ነው በስፋት የሚንቀሳቀሰው። እንግዲህ መንግስት ለምንድነው
በተለያየ ጊዜ የጉምዛ መጻን ሽፍታ ላይ እርምጃ ይወስዳል እርምጃ ይወስዳል ያው እርምጃው በጣም ውጤት እንደተጠበቀ ውጤት ማምጣት ባይችልም አክቹአሊ ያው ተሰለውጦች አሉ። ግን አት ሴም ታይም ለምንድነው ወደ ሸኔ ብሎ የሚጠራው አማጺ ላይ ስማል ስለው የሚለው ጥያቄ የሁሉም ጥያቄ ነው አክቹአሊ። እንግዲህ ለከታታይ 3 እና 2 አመታት በሙሉ ድባጢ ወርዳ ጋሊሳ ዙሪያ ያሉ ቀበሌዎች አብዛኛው ቀበሌዎች በሸኔ ላይ ስር ነበሩ። ማህበረሰብ ላይ ተፈጥም ባይዘይ ምንድነው ክልል ውስጥ የገበላይነት መከብሩን ሲያቆም ማንም ሰው ከግበታች መሆኑን ከግበላይን መሆኑን ማለት ሲጀምር አንድ ታጣቂ መጥቶ መንግስት አንድ ማህበረሰብ አንድ ህብረተሰብ ክፍልን አንድ ታጣቂ መጥቶ እንደዚህ አርግ ካላረክ እንደዚህ አረጋለው ቢል ሳይወድ በግዱ ለታጣቂ ተገዥ ነው የሚኖረው። ቢኮዝ ያን ታጣቂ ቢቃወም ይሁን ነገር ቢያደርግ ይሁን ነገር ቢል ይገለዋል ይገለኛል ብሎ ለራስ ይወት ስለሚፈራ። ነገር ግን በዛ ሰዓት የመንግስት ኃይል የመንግስት ማውቀሩ እንዳለ ሆኖ ቢሆን ኑሮ መንግስት የህግ በላይነቱን ያስከበረ ቢሆን ኑሮ ማህበረሰቡ ዘራፍ ብሎ ይህን ጥንፈኛ ታጣቂ ቡድን ወደ መጣበት ይመልሰው ነበር። ይህ ባለመደረጉ ለተከታታይ ለ3 አመት ስቃይ ውስጥ ነበር። ጋልሳ ዘካቢ ያለ ፑለና ከባቢም ድባጤት ላይ ወረዳት ተላይ ቀበለቻይ በስፋት እንቀሳቀሳል። አሁን ግን ታንክስ እና መሰግናለን ምንም እንኳን ጊዜው ቢዘገይም ዘግይቷል። 3 አመቱን መጠበቅ አልነበረበት። በተለያዩ ምክንያቶች እንግዲህ የሚጠቀሱ ምክንያቶችን እሱ እኛና ይመለከታል። አሁን ኦሪክሽን ከተቆጣጣራችሁ የድባጤ ወረዳ አካባቢዎች ሙሉ ለሙሉ ለቋል። ኦኬ እና እሱን ለማያይ ይችላልናሳለን እና በተወሰደ ኦፕሬሽን አክቹአሊ ያው መከላከያ ኮማንድ ፖስቱ ሊው ኃይሉ ሚሊሻ ተባብሮ በወሰዱት እንትን አብዛኛው በሸኔ ቁጥጥር ስር የነበሩ ቀበሌዎች ነጻ ይወጡ። ይሄ ማለት በቂ ነው ማለት አይደለም። ያስ ምንድነው ማድረግ ያለበት ኮማንድ ፖስቱ የመንግስት ማድረግ ፌደራል ኦር የክልል መንግስት ማድረግ ያለበት ምንድነው? ይሄ ታጣቂ ኃይሉ በስፋት እንቀሳቀሳ ተብሎ የሚታሰባቸው አካባቢዎች ምንም እንኳን አሁን የለቀቁ ቢሆኑም እዛው ሪዘርቫቶች አይጠፉም ሆኖም ቢሆን ሪዘርቫቶች አይጠፉም። እዛ አካባቢ ላይ ማዕከል ያደረገ የካምፕ መስራት ለምሳሌ አለ የመከላከያ ካምፕ ካምፑ መከላከያ ሊሆን ይችላል ሊው ኃይሉ ሊሆን ይችላል ሚሊሻ ሊሆን ይችላል እንዲላ ካምፕ ሰጥቶ ዳግም እነዚህ ታጣቂዎቹ መጥቶ ህዝቡን ማያቁበትና ህዝቡ ወደ ነበረ በሰላም እንዲመለስ ማድረግ አለበት። ሌላው another most important thing ምንድነው ድባጢ ወረዳ ላይ አሁን ከቅርብ ጊዜ ደግሞ ጥሩ ነገሮችን ያያየ ነው። ይሄ አሁን ሸኔን እንካለን ወደ ጉምዛ ማጻን ደግሞ ድባጢ ወረዳ ላይ ተሰራው ጥሩ ስራ ጥሩ ነገር ሲሆን ጥሩ ነው ማለት አለበት መሻሻል ያለበት ነው መሻሻል አለበት ላለ ጥሩ ነገሩ ምንድነው ያደረጉት የጉምዝ አማጻን ይሄ እጅ ስጡ በሰላማዊ መንገድ እጅ ስጡ ብሎ ግዜ ሰጧቸው። አክቹአሊ ይሄ ግድባት ብቻ ሳይሆን ሁሉም ወረዳ ላይ የልቶስን ግዜ ሰጧቸውና እጅም ሰጠፋ። ከዛ ወደ ኃይለር ምጭ ገቡ። ወደ ኃይለር ምጭ ሲገባ ግን ምንድነው የተደረገው በአማጻን በሽፍታው በጉምዝ ሽፍታ ቁጥጥር ስር የነበሩ ንጹሃን የጉምዝ ማህበረሰብ ነጥሎ ማውጣት ጀመሩ። ዘድ ኢንተረስቲንግ ዘድ ምንድነው ኦፕሬሽን የሚፈራው ምንድነው ኦፕሬሽን ስታረግ ንጹሃንን አታክ እንዳታረግ ነው የሚፈራው። ስለዚህ እነዚህን ንጹሃንን ወደ ነጥለክ አመጣ። እነዚህን ደግሞ ሽፍታዎቹ እጅ ስጥ በሰላም መንገድ እጅ ስጡ ብለ እምቢ ካሉ ወደ ኃይለር ምጭ ለመግባትም ለመውሰድም ይቀላል ማለት ነው። ስለዚህ እነዚህ የጉምዝ ንጹሃን የጉምዝ ማህበረሰብን አመጧቸው። ከዛ የተወሰኑትን ሽፍታዎችም እንደዚህ እጅ ሰጡ ስልጠና ሰጧቸው የታደሰ ስልጠና ሰጧቸው። ከዛ መሳሪያዎቹን አወረዱ ተባለ አወረዱ ተሰምተው አወረዱዋል። የቀረቱም ካላ ሁሉ ማውረድ አለባቸው። ከዛ በኋላ ምንድነው ያደረጓቸው የተወሰኑትን መልምለው ጥሩ የሚባሉት ውስጥ ላይ መልምለው አስተጣጥቋቸው በሚሊሻ ደረጃ ማለት ነው። ከዛ እነዚህን ተወሰኑ የኩምስ ሰላማዊ እጅ ሰጡ የኩምስ ወጣቶችን አስተጣጥቀው ሚሊሻ አርገው ከሌላው ከኦሮሞ ከሽናሻው ከአማራው ከአገው ሚሊሻ ጋር አብሮ አርገው መከላከያ ሊው ኃይል ጨምሮ ቂዶ የምትባለው ሰፈር ላይ ካምፕ ሰሩ። which is very interesting ይሄ ነገር በሌላ ወረዳ ላይ መሰራት አለበት። ይሄ ነገር ቂዶ ላይ ብቻ ሳይሆን በተለያዩ የድባጢ ወረዳ ቀበሌ ማዕከላት ላይ የጸጥታ ስጋት ያለባቸው ይሄ ታጣቂ በስፋት የሚንቀሳቀስ ቦታዎች እንዲዛን ስራዎች መሰራት አለባቸው። በዚህ ደረጃ ወረዳውን ኮማንድ ፖስቱን ክልሉን ፌደራል መንግስት ማመስገን አለበት። ግን ምንድነው ያደረኩ ቂዶ ላይ ቂዶ ማለት ባዚ አንድ
ጅምላ ጭፍጨፋ ተካሄደበት ቦታ ነች እና በጣም ተደጋጋሚ ጊዜ ቦታ ቶፖግራፊዋ ለሽፍታ መደበቂያ ተመቻለች እና በጣም ብዙ ጥቃት የሚፈጽሙ በጀባ ሲሄድን ጥቃት የሚፈጽሙ ቂዳው ላይ ነው ብዙ ጊዜ ከደባጤ ወደ ብለው መንበራ መኪና ሲሄድ ማለት ነው ዘን እነዚህ ሽፍቶች እነዚህ ሚሊሻዎች ያን ቦታ ካምፕ ሰሩ ተቆጣጠሩ ይህን 3ና 4 ቀን መኪና ያለ ይጀባ ለመጀመሪያ ጊዜ ከ3 አመት ወዲህ ከደባጤ ቡለን ወንበራ ከደባጤ አድጎ በዛ አድጎ በዚህ ጋር አድጎ ወደ በርበር መሄድ ጀመረ ከበርበርም እንግዲህ ወደ ጋለሳ አክቹአሊ ኮንቲኒስ ለመሄድ ተጀመረም ገና ነው ይሄ ጥሩ ነው ይሄ የሚደነቅ ነገር ነው ግን እንደዚህ አይነት ስራዎች አንደኛ ክትትል ያስፈልጋቸዋል ዝም ብሎ ታይቶ ብቅ ብሎ የሚጠፉ መሆን የለባቸውም እንዲህ የተሰሩ ስራዎች ወደ ተለያዩ ቀበሌዎችና ወደ ተለያዩ ወረዳዎች መዞር አለባቸው ሉክ አምና ኮማንድ ፖስቱ ከወሰደው እርምጃ አንድ ፈታኝ የሆነባቸው ነገር ምን መሰለ ታጣቂን እጅ ስጣሉት በሰላም መንገድ እጅን ሰጣለዋል ታጣቂ መጣ ታድሶን ስልጣናን ሰጣቸዋል ታድሶ ስልጣና ለሶስት ቀን ለአራት ቀን የሆነ ታድሶ ስልጣናን ሰጣቸው ከዛ ሲያስፈልግ ያው ፖለቲካ መፍትሄ እንደሚባልላቸው እንደሚችል አይነት አግባብ ተሰ ስልጣን ሰጥቶ ስልጣን ላይ ለቀ አንድ ወር እንደቆዩ ሌላ ጭማሪ የመንግስትን ሀብት ይዞ ጠመንጃ ምናምን ይዞ ንግድጋን ወደ ጫካ ተመልሶ ገቡ ሎክ how much it's highly challenging የነበረው አሁንም እንደዚህ አይነት አዝማሚያዎች እንዳይኖሩ ኮማንድ ፖስቱ አብክሮ መስራት ኢቭን አሁን ቡለና ደባጤ አከባቢ ቡለና ወንበራ አከባቢዎች እንደውም አንዳንድ አሁን በሰላም መንገድ እየተሰጠና ሊሉና ተመልሰው እንደገና ወደ ጫካ እየገቡ ያሉ ታጣቂዎች እንዳሉ መረጃዎች እየደረሱን ስለሆነ መንግስት እዚህ ላይ በደንብ አድርጎ መስራት ይኖርበታል ኮማንድ ፖስቱ በደንብ አድርጎ መስራት ይኖርበታል እና እንደነገርኩ ደባጤ ወረዳ ላይ በሁለት መንገድ ነው ትንሽ በዚህ አንድ ወሮስ መሻሻሎች መጣይት አንደኛ ሸኔ የሚባሉ ላይ እርምጃ መውሰዳቸው ሁለተኛ ንጹሃን ግሙስ ማህበረሰብ ከሽፍታ መጥለው መጥቶ በሚሊሻ መንቀሳቀስታጥቆ ከሌላው ጋር ቂዶ ላይ ካምፕ ሰርቶ መኪና ልጅ ማንዲ ሄድ ማረግ ራሱ ትልቅ ነገር ነው ይሄ ከሶስት አመት ወዲህ ይሄ በጣም ጥሩ ነው ግን ይሄ ነገር ቅድም አሁንም የኛ ስጋቻ የማህበረሰቡ ስጋትም አሁንም እቺ ነገር ለአንድ ሳምንት ብቻ ነች ነው ዘላቂነቱ ላይ አሁንም ጥያቄ አለ በጣም ጥያቄ አለ ዘላቂነቱ ላይ አፈጻጸሙ ላይ ኢቭን ዘላቂ ክትትል ያስፈልጓል አፈጻጸሙ በመንገድ ነው ክትትል መደረግ አለበት ዛሬም ቢሆን በሚሊሻ መንገድ ያስተጣጥቀናቸው የጉምዝ እንትኖች ክትትል ያስፈልጋቸው ሌላዎቹም ቢሆኑ ክትትል ያስፈልጋል ስለዚህ የተከታተሉ ድጋፍ ያደረጉ እንትኑ ወደ ነበረበት ወደ ድሮ ሰላም እንዲመጣ አብክሮ መንግስት አሁን በደንብ ጠንክሮ ከፊት ለፊት ባለ መንገድ ጠንክሮ መስራት ይኖርበታል የሚል ሐሳብ ነው እንግዲህ የመተከል ፖለቲካና የመተከል የጸጥታ ሁኔታ እንግዲህ የሚታወቅ ነው እንግዲህ አሁን ደግሞ ወቅታዊ ነባራዊ ሁኔታ አስመልክቶ እንግዲህ አንተ ዝርዝር መረጃዎችን ነው የሰጠህን እንደው ከዚህ ጋር ተያይዞ የተባበሩት መንግስታት ድርጅትም እንደዚሁም ሌሎች ዓለም አቀፍ የድርጅቶች ያገር ውስጥም ድርጅቶች የሚያወጧቸው መረጃዎች አሉ በተለይ ተፈናቃዮችን በተመለከተ እንግዲህ ብዙ ተፈናቃዮች ደግሞ ካሉባቸው አካባቢዎች መካከል ቤኒሻንጉል ጉምዝ ክልል እጅግ ተጠቃሽ ነውና አሁን ደግሞ ክረምቱ እየመጣ ነው የተፈናቃዮች ሁኔታ ደግሞ አሳሳቢ ነው በቂ የመጠለያ የምግብም እንደዚሁም የተለያየ መንግስት እገዛና ድጋፍ ማግኘታቸው ላይ አሁንም ብዙ ጥያቄዎች እነሳሉ ቀጣው ጊዜ ደግሞ የክረምት ወቅት ነው የተፈናቃዮች ሁኔታ ምን ይመስላል ኦኬ በጣም ጥሩ እንግዲህ ክሪቲካል ጥያቄ ነው ያነሳው እንግዲህ ቀደም ያው በተቻላቅም ለመዳሰስ እንደመኮርኩት ለማንሳት እንደመኮርኩት ለማንሳት እንደመኮርኩት ምንድነው ሰላሙን በተመለከተ የተሰነ መሻሻሎች አሉ ለውጦች እየመጡ ነው እነዚህ ለውጦች ተጠናክረው በእያንዳንዱ የደባጤ ወረዳ ቀበሌዎች በእያንዳንዱ ቀበሌ እስከ አልባስ እስከ ቆርቃ ድረስ እነዚህ ነገሮች ተጠናክረው መቀጠል አለባቸው ቡለል ላይ ወምራል እያንዳንዱ ከማሽ ዞን ላይ እንደዚህ አይነት ነገሮች መደረግ አለባቸው ብያለሁ ልክ የፌደራል መንግስት ለጸጥታው ለማስፈን የሚወስደውን እርምጃ ያክል ተፈናቃዮች መልሰው ማቋቋምና መደገፍ ላይ በጣም ትልቅ ክፍተት አለ ምንም አልተሰራም ማለት እንችላለን እኛ እንደ ፓርቲ እንደከለሰ ምን ያልተፈናቀዎች አሉ ግን ዘካው አሁን እንግዲህ ምንድነው አት ሚኒመም ነው እንግዲህ አሁን እኔ ባለኝ መረጃ አት ሚኒመም አም ትንሹ ከ200000 በላይ ተፈናቃይ እንደሚኖር መተከል ዞን ላይ ብቻ በሚኒመም የተረጋገጠ መረጃ ድባጤ ወረዳ ላይ ወደ 70000 ተፈናቃይ አለ ቡለን ላይ ወደ 50 ምናምን ሺህ ተፈናቃይ አለ ወንበራ ላይ እንደዛ ተፈናቃዮች አሉና
ምንድነው አሁን ተፈናቃዩ በጣም ተፈናቃይን በተመለከተ የፌደራል መንግስት አሁን ደግመን እንደ ፓርቲ ምን ጠይቀው መልሱ ማቋቋምና ድጋፍ ላይ በደንብ መስራት አለበት። እንደሚታወቀው መተከል ዞን በጣም መሬቱ ለም ነው። ላለፉት 3 አመታት ምንም እርሻ አልታረሰም። አሁን ክረምት እየመጣ ነው። እነዚህ ተፈናቃዮች ወደ ቀያቸው ተመለሱ። Don't forget ወደ ነበሩበት ቀይ እንኳን መመለስ ባይችሉ አንጻራዊ ሰላም ወዳለባቸው ቦታዎች ሄደውና ማረስ ወደሚችሉበት ቦታ ተወስደው መንግስት ድጋፍ አርጎላቸው መቋቋሚያ ሰጧቸው የግብርና ግብአቶችን አቅርቦት በደንብ አቅርበውላቸው እርሻ አርሰው ምግብ አስተናቸው ማራገጥ ካልቻሉ ከርሞ ደግሞ አለ ከርሞ በጣም ታይቶ የማይታወቅ ምግብ ዋስትና ችግሩን ራብ ይቀለጣል። በየሜዳው የሰው አጥንት መልቀማችን አይቀርም። ይህ ነገር ከመሆኑ በፊት መንግስት ቆም ብሎ ማየት አለበት፣ መስራት አለበት። የሰብአዊ እርዳታ እየደረሰ አይደለም። እኔ በጣም ቅርታ አድርግልኝ እንጂ የክልሉ አደጋ መከላከል ምን እየሰራ እንደሆነ አላውቅም። እኔ ክልሉ አደጋ መከላከል አለው ብሎ ለመናገር ራሱ ለኔ በጣም ሲቱሽን ፎር ሚ። የፌደራል ተቋማትም ቢሆን የፌደራል አደጋ መከላከል ሌላ ተቋማትም ቢሆን ስለመተከል ተፈናቃይ በጣም ማሰብ አለባቸው። ከዚህ ውስጥ እርዳታ ደርሷቸው ያቃለ ከፌደራል ምዩን ከክልሉ መንግስት በኩል እርዳታ ማደርሶ ያቃል ማለት እርዳታ አልደረሰም ማለት አይደለም። ግን በቂ አይደለም። በቂም አይደለም ብቻ ሳይሆን አሁን ዘንድሮ አንድ ጊዜ ብቻ ነው የሄደላቸው። በአመት አንድ ሉፕሲስ 200,000 በላይ ተፈናቃይ ባለበት አክባቢ ላይ አንድ ጊዜ ብቻ እርዳታ መድረስ አንዴ ወይ ሁለት እርዳታ መሄድ ማለት ምን ማለት ነው? ለሰሜኑ ክፍል የሚሄደው እርዳታ እንድትኩል መንግስት ትኩረት ሰጠው ያን እንደሚያደርጉሉ ለመተከል ተፈናቃይ 200,000 በላይ ተፈናቃይ ነው ያለው። ጥሩ መጣለያ ያሳላቸው እንደው ከምግብ በተጨማሪ ምን ላይ ነው ያሉት? እንግዲህ በጣም የመተከል ተፈናቃይ የሚያሳዝነ ከሌላው ለየት የሚያደርገው የሚያሳዝነው በካምፕ ያሉት አሁን ድባጤ ወረዳ ላይ በአምስት ክላስተር ነው ያሉት። ካምፕ ተሰርቶላቸው ያሉት የተወሰኑት ናቸው። በጣም ጥቂቶች ናቸው። እንደው የተወሰኑት አዲስ ቻግኒ ራንች አካባቢ ያሉም አሉ። አብዛኛው ግን ቤት ተከራይተው በሌለው ሉክ ንብረቱ ሀብቱ ወድሞበት ቤተሰቡን ያጣ አንድ ተፈናቃይ በሌለው ጎኑ ቤት ተከራይቶ ምኖር ማለት ምን ማለት ነው? የሌለው ሜዳ ላይ ነው የሚኖረው። አንድ ሁለተኛ ዘመድ ጋር ተጠግቶ የሚኖረው በጣም ብዙ አለ። ዘመዱ እንግዲህ ስጋ ነው ሜዳ ላይ አውጣጠለው ተጠግቶ የሚኖራል። አሁን የመንግስትን ሪፖርት እዚህ መተቸት አለበት። ምን ተቹ እንጂ እንደ ፓርቲ ተፈናቃይ ወደ ቀየው መልሰናል የሚሉት ውሸት ነው። ያለው ሴናሪዮ ምንድነው? አሁን ካንግሊ ያለው ሴናሪዮ ኦፕሬሽን እየተደረገ ነው ያለው። ኦፕሬሽን እየተደረገ ባለበት እና ትንሽ አንጻራዊ ሰላም ያለባቸው አከባቢዎች ላይ እና መከላከያ ልዩ ኃይል ሚሊሻ ምናምን ያለበት አከባቢ ላይ አቅም አለን የሚሉ የታጠቁ ሰዎች ሂዶ መኖር ጀምረዋል። ይህ ማለት ግን ተፈናቃይ ወደ ቀየው ተመልሷል ማለት አይደለም። አንድ ሁለተኛ ድባጤ ወረዳ ላይ እንደነገርኩ ባለፈው ወደ 700 ወር ወደ 1000 የሚሆኑ ንጹሃን የጉሙዝ ማህበረሰብን ወደ ቂዶና ወደ አንግቶ ተሰነመልሰዋል። ግን የመለሷቸው የጉሙዝ ማህበረሰብን ብቻ ነው። ዋራባት ዛአዘርስ ለምን ነው ማለት ቂዶ ላይ የሚኖር ማህበረሰብ ሁሉ ክፍሎ ጉሙዝ ብቻ አይደለም። ከዚህ በፊት በሰላም ጊዜ አማራ አብሮ ይኖራል፣ ኦሮሞም አለ፣ ሽናሻውም አለ፣ ጉሙዝም አለ። ይህ እንደገና እንደውም ምንድነው የሚያሳየው የማህበረሰብ እርስ በርስ መሻከርን የበለጠ እንደገና እንዲስፋፋ ነው የሚያደርገው። ምክንያቱም ተፈናቃይ ወደ ቀዬው ስትመለስ የማህበረሰብ ግንኙነቱ እንዲጠናከር ሁሉም ማህበረሰብ ክፍል ነው መመለስ ያለበት። ቂዶ ለቀዝ ቤት የነበረ አማራው፣ ኦሮሞ፣ ሽናሻው፣ ጉምዙ፣ አገው መመለስ አለበት። አንድ ማህበረሰብ ብቻ ለይተ መመለስ በኋላ ለማህበረሰብ ግንኙነቱ ትንሽ አስቸጋሪ ይፈጥራል ማለት ነው። ሌላው ይህ ተፈናቃይን በተመለከተ እንግዲህ ይህ ተፈናቃይ በጣም በሚያሳዝን ሁኔታ ቤተሰቡን ያጣ ሀብቱ ንብረቱን የወደመበት ተፈናቃይ ነው። በስነ ልቦና በጣም ዲትሮይት አድርጎ ያለ ማህበረሰብ ነው። መንግስት መልሶ ማቋቋም የደረሰበትን ጉዳት ካልኩሌት አድርጎ አስልቶ ካሳ ከመክፈል አልፎ የስነ ልቦና ድጋፍ ማድረግ አለበት። የስነ ልቦና ድጋፍ አሁን መንግስት ረስቶታል።
ስነልብ ነገሩ እንኳን ስነልብውና ሌላውንም ይስባውዳ ደማ በደንብ ያደረሰ አይደለም። አሁን ያለው የክልሉ መንግስትም ሌላም በለው እንደው አሁን በክልሉ ካለው ወቅታዊ ሰባዊ ቀውስ አንጻርኩ የስነልቡና ድጋፍ ያደርግ ማለት ቅንጦት ነው ይመስለው። በጣም እውነት ነው ቅንጦት ነው ይመስለው። ግን ከዚህ አሰራር የክልሉ መንግስት መውጣት አለበት። ወደድን ጠላን በቃ ስነልቡና ድጋፍ በጣም የሚገርመን ሁሌ ከፍተኛ ትምህርት ዩኒቨርሲቲ መግቢያ የሚያመጡ ሶልተ ክፍል ተማሪዎች ሁሌ ተከታታይ 10 አመት ከአንድ እስከ 10 ቶፕ ስኮረር ከሚባሉ ተማሪዎች መካከላ የተወሰኑ ተማሪዎች መተከል ትምህርት ቤት ተማሪዎች ናቸው። ዘንድሮ ግን እንኳን ቶፕ ስኮር ለማምጣት ቀርቶ ከአንድ ትምህርት ቤት ከመቶ ነው ከሁለት ተማሪ 3 4 ተማሪ ነው ያለው። ይሄ በመንደነው አንደኛ የሰላም ችግር፣ ሁለተኛ የስነ ልቦና ዲቶረሽ ቤተሰቡን ያጣሰው ጥናትና ጥናና ማቲክ ተፈተንት ነው። ይሄ ምን ማለት ነው? ስለዚህ እነዚህን ወጣቶች እነዚህን ሚደግፋቸውን ደጋፊ ያጡትን ወጣቶች ተማሪዎችን አዛውንትን በመለየት ድጋፍ ማድረግ የስነ ልቦና እንትን እንዲያርጉ ከተተል እንዲያርጉ ድጋፍ እንዲያርጉ ማድረግ በጣም የግድ ይልበታል መንግስትና ይሄን በጣም አብክሮ መስራት አለበት። አው እንግዲህ የክልሉ የወቅታዊ ሁኔታ እጅግ አሳሳቢ ነው። ምናልባት የጸጥታው ሁኔታ አንጻራዊ መሻሻል ቢያሳይም እየመጣ ካለው የክረምት ወራት ጋር ተያይዞ ግን ወደ 200,000 የሚጠጉ ተፈናቃዮች ጉዳይ ትኩረትን የሚሻኑ እንግዲህ የፌደራሉም የክልሉ መንግስት ውጪ በተጨማሪም የተለያዩ የረድኤት ድርጅቶች ያገር ውስጥም የውጪም ድርጅቶች እንግዲህ አይናችሁን ወደ ክልሉ እንድታዞሩ እንግዲህ እንጠይቃለን ተመልካቾቻችን። አቶ ሙልቀን ስቱዲዮ ድረስ መተ ይሄን የመሰለ ቆይታ እንድናደርግ ስለፈቀድክና የክልሉን ወቅታዊ ሁኔታ ደግሞ ለተመልካቾቻችን ስላስረዳልን እጅግ አድርገን አመሰግናለን። እኔም በጣም አመሰግናለሁ። እግዚአብሔር ይስጥልን። የተወደዳችሁ ተመልካቾቻችን የዛሬው የኛ መድረክ ፕሮግራማችን ይሄን ይመስል ነበር። የቤኒሻንጉል ጉሙዝ ክልል ወቅታዊ ሁኔታ ይሄን ይመስላል። እንግዲህ ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ዘርባቤል ነበርኩ።